የጥምር መንግስት ከፓርቲዎች ጋር ቀደም ጋሹ እንትን ብለውታል እኛ ከብርጫ በፊት ሁለት ኃይል መውጣት አለበት ብለን አቋም ወስደን ስትራቴጂክ አቋም በነገራችን ላይ እዚህ ሰነድም ላይ ታገኙታላችሁ ሁለት ኃይል አንድ የዲሞክራሲ ካምፕ የዲሞክራሲ ወገን የዲሞክራሲ ኃይል ሁለት የጭቆና ኃይል የሚል እንዲኖር ፈልገናል እኛ በየትኛው መመዘኛ ፍትህን እኩልነትን ነጻነትን እዚህ ላይ የሚያጠነጥን የፖለቲካ ፓርቲ ካለ ሪዮት ዓለም ሳይገድብን በጋራ ለመስራት ሁሌም ዝግጁዎች ነን ከመርጫ በፊትም በመርጫ ሂደትም ከመርጫ በኋላ ሁሌም በራችን ክፍት ነው በምንም ታምር ግን አብረን ማንሰራቸው ኃይሎች አሉ አንድ አማራ ጨቋኝ ነው ከሚል ኃይል ጋር አብረን አንሰራ ሁለት የኢትዮጵያን ሀገረ መንግስትነት ኢትዮጵያ ባለብዙ ቀለም አንዲት ሀገርነት የኢትዮጵያ ሉዓላዊነት ከማይቀበል ኃይል ጋር አብረን አንሰራ። ከንከን ወይ አዳራሽ ውስጥ ኢትዮጵያዊ ካዳራሽ ሲወጣ ሌላም ይሆን ኃይል ጋር አብረን ልንሰራ እንችላለን በነገራችን። ሶስት በህዝቦች መካከል ጥርጣሬን ከሚዘራ አብሮነትን ከማይፈልግ ኃይል ጋር እና የዘር ፍጅት ወንጀል ከፈጸመ ኃይል ጋር አብረን አንሰራ። ከነዚህ በስተቀሮች ውጪ ከየትኛውም ኃይል ጋር ቁጭ ብለን ለመማር ጭምር ዝግጁዎች ነን ለመማር ይሄ በአደባባይ ምንናገረው በቴሌቪዥን መስኮቶች ምንናገረው በሰነድ ጭምር ጽፈን ያስቀመጥነው የሆነ እንግዲህ የተለየ አቋም የለንም ኑን ወይ በዚህ ሂደት ውስጥ ንግግር የጀመርናቸው ኃይሎች ነበሩ። ሌላው ቀርቶ እኛ ጠባችን የሥርዓት ነው። ከግለሰብ ጋር ጠብ የለንም። በእኛ ግትርነት የተነሳ አማራው የፖለቲካ ንዑስ የፖለቲካ አናሳ እንዳይሆን በክልሉ ከሚንቀሳቀሱ የፖለቲካ ኃይሎች ጋር በጋራ እንደ አማራ እንደ ህዝብ አሸናፊ ምን ሆነበትን የፖለቲካ አማራጭ የፖለቲካ አሰላለፍ ይዘን እንቀጥል ብለን የኃይል አሰላለፍ የኢትዮጵያን የኃይል አሰላለፍ ስትራቴጂክ ትንተና ሰርተን መጣን። ፍላጎት የላቸው ቀደምን በጥያቄ መልክ እንዳነሳችሁት እንደ ህዝብ አሸናፊ ምን ሆነበትን አገርን ከአገዛዝ ወደ ዲሞክራሲ ሊያሻግር የሚችል እውነታችሁን የእናንተን እምነት እውነት ይዛችሁት ነውና እኛም የየራሳችን እምነትና እውነት ይዘን የጋራ ሀገራዊ እውነትና ሀገራዊ እምነት ይኖረን ያለው እኛ ምን ነው ብቻ እውነት ነው እኛ ምን ነው ብቻ እውነት ነው አላልን ኑ የጋራ ሀገራዊ እምነት እንቅረጽ ኑ የጋራ ሀገራዊ ርዕይ በጋራ ቁጭ ብለን ተመካክረን እናዋልድ ነው ያለው ፍላጎት የላቸው ፍላጎት የላቸውም ብቻ ሳይሆን አንዳንዴ I'm so sorry to say this ዛሬ ላይ ምን ነግራቸው ነገሮች በውጉ ለመረዳት እንኳን ሁለት አመት ይፈጅባቸዋል ያስቸጋሪ ነው ይሄ በእውነት ምንስቅበት ምናምን ምንልበት አይደለም የምር ልናለቅስበት ልናዝንበት የሚገባ ጉዳይ ነው እነዚህ ሰዎች እኮ ናቸው አገርና ህዝብ የሚመሩት አፍተሮል የኛ መሪዎችም እኮ እንደ መንግስት እነዚህ ሰዎች ናቸው ይሄ ያሳዝናል እውነቱን ለመናገር እኛ ፓርቲውን በጋራ እንግዲህ ግለሰቦች ተሰባስበን ፓርቲ ፈጥረናል እንዴው ፓርቲውንም ይሄ ፓርቲ በእጃችን ጠፍጥፈን የሰራነው ፓርቲ እንደ ጣውት ምናመልቀው አይደለም ከፓርቲ አስተሳሰብ ወጣ ብለን ህዝብን አገርን እናሻግር ብለን ሞከር እስከዛሬ የምታያቸው መልካም ነገሮች አብን በተናጠል በወሰዳቸው ቁርጠኛ የሆኑ የፖለቲካ ውሳኔዎችና አቋሞች የተገኙ እንጂ በተለይ ገዢው ፓርቲ አካባቢ በተለይ አማራን እንወክላለን የሚሉ ሰዎች ባሳዩት በጎ ትብብር እንዳልሆነ ይሄ ህዝብ ሊያውቅ ይገባል አማራኑን ወክላለን የሚሉ ግለሰቦች መዋቅሩ እንኳን አማራን ነጻ ሊያወጣው ቀርቶ ዛሬም ድረስ
ከጋሻው ጋር የነበረውን ክርክር አይታችኋል ብዬ ተስፋ አደርጋለሁ። አማራ የብሔር የቋንቋ የጭቆና የባህል ጭቆና ነበረ ብለው የሚያምኑ ሰዎች ናቸው። አማራን በጨቋኝነት የሚከሱ ሰዎች ናቸው። አማራን ወክለን በመንግስትነት እንቀጥል የሚሉ ሊሆን አይችልም። እንወክላለን የሚሉትን ህዝብ በጠላትነት እየከሰሱ መቀጠል አይቻልም። ይሄ ህዝቡ በካርዱ እንቢ ማለት መቻል አለበት። ትልቁ መሳሪያችን ካርድ ነው፣ ሰላም ነው፣ እውነት ነው፣ ህዝብ ነው። እነሱ ባንክ አላቸው፣ ታንክ አላቸው። እኛ ህዝብ አለ፣ እውነት አለ። የጤና ፖሊሲ መልካም ነው። እኔ እንግዲህ የጤና ባለሙያ ነኝ። 12 አመት ፖሊሲ ሌቭል ላይ ሰርቻለሁ ጤና ሚኒስቴር። አሁን የፒኤችዲ ተማሪ ነኝ የህብረተሰብ ጤና አጠባበቅ። አይ ቲንክ በጤና ጉዳይ ላይ አስተያየት ለመስጠት ብቁ ነኝ ብዬ አምናለሁ፣ ኤክስፐርት ነኝ። አሁን ያለው የጤና ፖሊሲ የኢትዮጵያን የህብረተሰብ ጤና ለማሻሻል ብቁ አይደለም ብዬ አፌን ሞልቼ ከምናገርባቸው ጉዳዮች አንዱ ጤና ጉዳይ ነው። መከራከር የሚፈልግ ካለ እኔ ኦፊሻል ኢንቫይቴሽን ነው፣ ይፋ የሆነ ግብዣ እየጋበዝኩ ነው። በዚህ አጋጣሚ እንከራከር ኑና እንዴት የእኛ አንጻራዊ ብልጫ እንዳለው። አሁን እኮ ያለ ይሄ የጤና ኤክስቴንሽን የሚባለው መርሃ ግብር በነገራችን ላይ የሴቶች የጉልበት ብዝበዛ፣ የሰብአዊ መብት ጥሰት የሚፈጸምበት ፕሮግራም ነው። ይህን እንታም እዛ እንትኑ በጣም በርካታ ማለት ነው ሴት እህቶቻችን ጉልበታቸው የሚበዘበዝበት እንደ ሰው እንደ አይተም እንደ ሰው ሳይሆን እንደ እቃ የሚታዩበት አረብ ሀገራት የሚታየው የሴቶቻችን የጉልበት ብዝበዛ ጤና ኤክስቴንሽን ባለሙያዎቻችንም ላይ እዚያው ሀገራችን ሲተገበር በአይናችን አይተናል። እኔ ራሴ የጥናት አካል ሁኜ የጥናት አስተባባሪ ሁኜ የተሳተፍኩባቸው እነዚህን መሰል ርዕሰ ጉዳዮች እነዚያ ውጤቶች ብታያቸው እጅግ የሚያሳዝን ነው። ከውጭ እንደምታዩት አይደለም። ስለ ጤና ኤክስቴንሽን ፕሮግራም አስከፊነት መናገር ጥናት እንኳ ያጠኑ ምሁራን ጥናታቸው እንዳይታተም ስንት መከራ ነበር። የጤና ፖሊሲው አሻጋሪ ቢሆን ነው እንዴ ዛሬም ድረስ ህዝባችን በተቅማጥ የሚያልቀው? ዛሬም ድረስ ማልኒትሪሽን የምግብ እጥረትና የምግብ እንትን ችግር ሆኖ እያስቸገረን ያለው? ተናባቢ የልማት ፖሊሲዎች አክቹአሊ የምግብ ከጤና ጋር ብቻ ላይሆን ይችላል ተናባቢ የሆነው የድህነት ቅነሳ በምግብ ራስን የመቻል አማራጮች ስላልነበሩ ስላልተገበሩ ይህንን በደንብ እንትን ብትሉት። ጤና መሰረታዊ የሆነ የሰው ልጅ ሁሉ መብት ነው ብለን እንወስድ፣ እንደ ልማት ሳይሆን እንደ መብት፣ ሰብአዊ መብት። ጤና በነፃ ነው የምናደርሰው። ይሄ ዩኒቨርሳል ሄልዝ ከቨሬጅ የሚባለው ሁሉን አቀፍ የጤና ተደራሽነት በነፃ ለሁሉም ዜጎች ከክፍያ ነፃ ለማዳረስ ነው እኛ ፕሮግራም የያዝነው። አሁን ዲያሊሲስ የኩላሊት ጥበት እንትን ነው፣ ብርቅ ነው፣ ሀብታሞች ብቻ የሚያደርጉት ነው። መካከለኛ ገቢ ያላቸው ሀገራት በነፃ ቤት ለቤት ይሰጡታል። የጤና ባለሙያ ሳይሆን የቤተሰብ አባል አጠቃቀሙን አሳይተው ቤት ለቤት በነፃ መስጠት ይቻላል። በነፃ ብዙ አማራጮች አሉ። ሌላ ቀን ሰፋ አድርገን በዚህ ጉዳይ ላይ መወያየት፣ መከራከር፣ መሟገት እንችላለን። ይሄ አንደኛው አማራጭ ነው። ሌላ የጤና መድን አማራጮች አሉ። አውት ኦፍ ፖኬት ከኪስ የሚወጣ 37% ከኪስ የሚወጣ ነው። ዛሬ በሬውን ሽጦ ልጁን የሚያሳክም ወላጅ ነው ያለ። በሬው ግን የቤተሰብ በሙሉ የኢኮኖሚ ምንጭ ነው። ዛሬ በርካቶች በሞንታርቦ መኪና ይዘው ኧረ ለኩላሊት እጥበት እንደዚህ ሆኖ እያሉ እንደ እኔ ቤት የሚለምኑበት ነው። ምን እነሱ ምን ችግር አለባቸው? ወላጆቻቸውን እኮ ውጭ ነው እንትን የእነሱን ልጆች እነሱ ቤተሰቦቻቸውን ውጭ ነው የሚያሳክሙ። እስኪ ባለስልጣን የሚታከምበት አንድ ሆስፒታል አለ ኢትዮጵያ ውስጥ? የለም። አማራ ክልል እንደው ዝም ይዚህ ክልሉ አሁን አማራ የሚባለው ክልል እንኳን አንድ ምሳሌ ልንገራችሁ። አንድ ጤና ጣቢያ ዝቅተኛ ሚኒመም ስታንዳርድ ሁሉንም መስፈርቶች የሚያሟላ አንድ ጤና ጣቢያ እዚህ ክልል ውስጥ የለም። አንድ ላብነት ወደ 3817 አካባቢ ቀበሌዎች አሉ ጤና ኬላ ያለባቸው። ከዚህ ውስጥ በሀገር አቀፍ ደረጃ
33 ጤና ኬላዎች ብቻ ናቸው ከ16000 ምናምን ጤና ኬላ ደረጃውን የሚያሟሉ። አማራ ክልል 2 ጤና ኬላዎች ብቻ ናቸው ደረጃቸው የሚያሟሉ። በስም ልነግራችሁ ይችላል። ምንም አሁን ይምኑ ነው እንትን የተሻለ ሊባል የሚችል ያፈጻጸም ሊባል የሚችል 100% ለህክምና መገልገያ ቁሳቁሶችና መድኃኒቶች ከፍሎ የሚያገኘው 34%ን ብቻ ነው። ገንዘቡን ለ100% ይከፍላል። አገልግሎት የሚደርሰው 34% ነው። ከሚመጣውም ራሱ የመድኃኒቶች ሸልፍ ላይፍ ይሄ ምንድነው የአገልግሎት ጊዜያቸው እጅግ በጣም አጭር የሆነ በመበላሸት የቀረቡ ብቻ ናቸው። ዘይን ከተበላሸ በኋላ እንኳን የተበላሸ መድኃኒቱን ማራገፊያ እንኳን የለም። ማስወገጃ የለም። የቆሻሻ መጣያ ነው ይሆን። የሐቂያቁን አንዳንድ ነገሮችን በደንብ ማንናገረው ዲቴሉ ላይ ዝርዝሩ ላይ ብዙ ሰይጣኖች ይሰቃሉ። ተስፋስቆርጥ ቁጭትን የሚፈጥሩ ያ አንዳንድ ያልተገባ ስሜት ውስጥ እንዳይከት ስለምን ጸጋ ጭምር እንጂማ በጤናው ሴክተር በተለይ በአማራ ህዝብ ላይ የተሰራው ግፍ ጨርቅን የሚያስጠብቅ እውነት ነው ምነግራችሁ በጣም ብዙ ግፍ አለ። ሁለተኛ ይሄ ከትምህርትና ከጤና ጋር በተያያዘ የትምህርት ፖሊሲያችን አሁን አብዛኞቹ የትምህርት ተቋማት መንግስት የሚቃወሙት ነው ወጣቶች እስከ ምርጫ ጊዜ ድረስ የሚያቆይባቸው ባቆያ አሁን የመንግስት ስራ በነገራችን ላይ የመንግስት ስርዓተ ትምህርቱ ስርዓትነትን ማመረቻ ፋብሪካ ሆኗል። መሰረታዊ የሚባሉ ስራ መፍጠርን የሚያስችሉ ፖሊሲዎች የሉት። የመንግስት ፖሊሲ ስርዓት መፍጠሪያ ነው ማመረቻ። ስርዓተ ትምህርቱ የሁሉም ነገር አሁን እነዚህ ምናያቸው የዘረዘርናቸው 25 የሚደርሱ ፖሊሲዎች አሉ። መሰረታዊ ቤዚክ የግድ መተግበር ያለባቸው አገርን ህዝብን አድን የሆኑ ማለት እነዚህን ለማስተገበር ዋናው መሰረቱ ትምህርት ነው ብለን እናምናለን። ትምህርት ማለት ደግሞ እንዲሁ ዝም ብሎ ማነብነብ አይደለም። እንግዲህ የትምህርት 3 ዶሜኖች አሉ። የኖሌጅ አቲቲዩድ ስኪል እነዚህን በትክክል ማሟላት የሚያስችል እኛን የሚመስል መሰረታዊ ችግራችን መፍቻ ይሆናል። ዩኒቨርሲቲዎቻችንና ሌሎችም የትምህርት ተቋማት ደሴት ሆኖ የሚኖሩበት ሳይሆን ከነባራዊ ህይወት ጋር የትምህርት የስርዓተ ትምህርቱ አካል ሆኖ በተለይ በከፍተኛ ትምህርት ለአንድ አመት ያክል የዜግነት አገልግሎት ማህበረሰብ አገልግሎት የስርዓተ ትምህርቱ አካል ሆኖ ዩኒቨርሲቲ ተማሪዎች ወጥተው ፖኬት መኒ እየተከፈላቸው ህብረተሰባቸውን የሚያገለግሉበት ክህሎታቸውን አቲቲዩዳቸውንና እውቀታቸውን የሚያሳዩበት መድረክም ፈጥራለን። ስራ ቢለማመዳል ሪል ወርሉ ከመጻፍ ዓለም ወደ መልካ ህይወት ወርደው ምን እንደሆነ የሚያዩበት እኛውን በርካታ የፖሊሲዎች እንትን ይላል። አጤ እንደው ተዳይ የሚተገበረው አንድ ፋሚሊ ላይ ነው አይደል? የጤና ፖሊሲ፣ የግብርና ፖሊሲ፣ የግብር የምናምን ፖሊሲ ቤተሰብ ኢንተግሬት መደረግ መቻል አለበት። ጤና ስንል የሰው ብቻ ሳይሆን የእንስሳት ጤናም ነው። ሶ ዋን ሜዲሲን ኮንሴፕት ያንድ ጤና ህክምና እዛ ልጁን ስትከተብ በጉንም ዶሮውንም መከተብ መቻል አለበት። አርብቶ አደር አካባቢ ልጁን ስትከተብ ግመሉን አጠመከተ ያንን ያገናዘበ መሆን መቻል አለበት ብለን እናምናለን። ብዙ አንዳንድ ዲቴሎችን ይሄ ጄኔራል ጋይዳንስ የሚሰጥ ነው። ከትምህርት ቤት ጋር ተያይዞ ስኩል ሄልዝ ኢኒሼቲቭ ይዘናል። የጤና ፖሊሲያችን ላይ በግልጽ የተቀመጠ ማለት ነው። የትምህርት ጤና ይሄ ጤና ሄልዝ ሊትሬሲ ንቃተ ጤናው የዳበረ ማህበረሰብ መፍጠር መቻል አለበት። ከዚሁ ጋር ተያይዞ ቅድም ዶክተር ደሳለኝ ሲያቀርብ የገጠር ሽግግር ብለን ስንይዝ በ15 ከ20 ዓመት ሊደርስ በሚችል እስከ 20 ሚሊዮን ቤት ከተማውን ጨምሮ ሊገነባበት የሚችል ተገጣጣሚ ቤቱ ዜጤና ባለሙያዎች አላችሁ። ጤናማ እና ደህንነቱ የተጠበቀ መኖሪያ ቤት መገንባት እስከ 80% የሚደርሱ ተላላፊ በሽታዎችን የመቀነስ እድል አለ። ሄልዚ ሃውሲንግ የሚባለው ማለት አሁን ቤቱ ካፒታል ነው። አሁን ገጠር ላይ ያለው ቤት አራና ግድግዳው ብቻ ነው ዋጋ ያለው አይደል? ለወደፊቱ የሚሰሩ ተገጣጣሚ ቤቶች ገጠር ላይ ለአርሶ አደሩ ደጀን ህልውና ካፒታል ነው። ልክ እንደ ከተማ ቤት ዋስትና ሲይዞ ብድር የሚያወጣባቸው ብቻ መሆናል። ቬንትሌትድ ቤቶች እና ንጽህናቸው የተጠበቁ ቤቶች ስለሚሆኑ ደግሞ ለጤናው ራሱ አስተዋጽኦ የሚያበረክቱ መሆን መቻል አለባቸው። አት ዘ ሴም ታይም የስራ እድል ደግሞ ይፈጥራሉ። ተገጣጣሚ ቤቶችን ማምረት አንድ ስራ ነው። እነዚህን ትራንስፖርት ማድረግ ሌላ ስራ ነው። እነዚህን መገጣጠም ሌላ ስራ ነው። ትልልቅ ባለሀብቶች ኢንቨስት ሊያደርጉበት የሚችል እነዚህን ደግሞ የዩኒቨርሲቲ ተማሪዎች በየሙያ ዘርፋቸው ተቀናጅተው መስራት ያ ሌላ ተጨማሪ የስራ እድልም ይፈጥራል። ኢንቴግሬትድ
ሆሊስቲክ የሆነ የፖሊሲ ሞዴላችን ሆሊስቲክ ኔቸር ያለው ተናጠል አይደለም። ልክ እንደሰው ልብ ኩላሊት ምናምን እንደሚባለው አንዱ ለአንዱ ለብቻው ምን ይኖራል አይደል? ልክ እንደሰው አካል ማለት ሶሻል አናቶሚ ይሁን አጠቃላይ በያዘ መንገድ የተቀናጀ የልማት ፖሊሲ ያዝ። እሱን በደንብ እንድትይዙት እንፈልጋለን። አይ ቲንክ በጣም አበዛውባችሁ መሰል። ስላደመጣችሁን እግዚአብሔር ያክብርልን እና መሰግናለን። ዶክተር ደሳለኝ ማጣቀላ የሰጠናል። ምክትል መጣለቃ አባይ ነህና ወንድሜ ምን አለ ያቀረባቸው ከብሔራዊ ደህንነትና ከመከላከያ የተያዘው በአብን ማኒፌስቶ ውስጥ ከገጽ 185 እስከ 215 ድረስ አለ። ባለኝነት አብን የአገር መከላከያ የብሔራዊ ደህንነት ተቋማትን ሲያስብ ከሰለጠነ የሰው ኃይል ጋርና ዘመኑን ከሚመጥኑ ዘመኑ ካፈራቸው ቴክኖሎጂ ጋር አሰራራቸውን የማዘመንን መሰረት ያደረገ ነው ያብን የብሔራዊ ደህንነትና የመከላከያ ፖሊሲ ማለት ነው። ስለዚህ የሱዳን ጉዳይ እንደምሳሌ ተነስተዋል። ሱዳን ሉዓላዊ ድንበራችን የመድፈራ ጉዳይ በአለም የመከላከያ ዶክትሪን ብዙ ጊዜ በተደጋጋሚ የሚነገረው አንድ ጉዳይ አለ፣ ዲተረንስ የሚባል ጉዳይ። ዲተረንስ ማለት አቅምን ገንብቶ መፈራት ማለት ነው። ስለዚህ አገራችን ኢትዮጵያ በመከላከያ በመረጃና በደህንነት ተቋማት ዘርፍ አቅምን መገንባት መቻል አለበት። በዙሪያችን ያሉ ጎረቤት ሀገሮችም ሆኑ የሩቅ ሀገሮች አገራችንን ሊያከብሯት የሚችሉ አቅም ስንገነባ ነው ማለት ነው በቀላሉ። ይህ ባይዘወይ በአቅም እና በህዝብ ቁጥር በቴክኖሎጂ በማይመጣጠኑ ሀገሮች ጭምር ይሰራል።